ሰላም ሰላም፣ ውድና የተከበራችሁ የኢሎስኮድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ እንደሚታወቀው የኔ ዩቲዩብ ቻናል ገንዘብ የሚሰራበትን መንገዶች፣ ትክክለኛ የሆኑ መንገዶችን ማሳየትና እኔ የተጠቀምኩባቸውን ያገኘሁባቸውን መንገዶች ማሳየት ስለሆነ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ምንድነው? እሱም ስታር ክሊክን በተመለከተ ይሆናል። ዛሬ ስታር ክሊክ ላይ አካውንት ከፍተን የተወሰኑ ዶላሮችን ሰርተን አሳያችኋለሁኝ ማለት ነው። እንዴት እንደምትሰሩም አሳያችኋለሁኝ። በዚህ የሚቆም አይደለም። ክፍል ሁለት ክፍል ሶስት እያልኩ እቀጥለዋለሁ፣ ብዙ መንገድ ስላለው የምናገኝበት ማለት ነው። እሺ፣ በጣም አሪፍ። እንደዛ ከሆነ በቀጥታ ወደ ምንድን ነው የምንሄደው? ወደ ስታር ክሊክ እንሄዳለን ማለት ነው። ዌብሳይቱ ይህን ይመስላል። እንደምትመለከቱት ስታር ክሊክ .com ብላችሁ ነው የምትገቡት። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁኝ። ልክ ዌብሳይቱ ላይ ስትገቡ ይሄ ኢንተርፌስ ነው የሚመጣላችሁ። ሁለት አይነት ኢንተርፌስ ነው ያለው። የመጀመሪያው ኢንተርፌስ ፐብሊሸር ነው። ኤርን መኒ ኦንላይን ይላል። ይሄኛው አድቨርታይዘር ነው። አድቨርታይዝ ኦንላይን። እናንተ አድቨርታይዝ ማድረግ የምትፈልጉት ማስተዋወቅት የምትፈልጉት ነገር ካላችሁ፣ ዌብሳይት ካላችሁ፣ ዩቲዩብ ቻናል ካላችሁ፣ ሚኒሞር የተለያየ ነገር ካላችሁ እዚህ ቦታ ላይ አምጥታችሁ ምን ማድረግ ትችላላችሁ? አድቨርታይዝ ማድረግና ማሳደግ ትችላላችሁ ማለት ነው። ግን ዋናው ጉዳያችን ይሄ አይደለም። ዋናው ጉዳያችን የት ጋ ነው? ፐብሊሸርስ ይላል። ኤርን መኒ ኦንላይን ይላል። ምንድነው ይሄ? እነዚህ ሰዎች አድቨርታይዝ ማድረግ የሚፈልጉት ዌብሳይታቸውን ሊሆን ይችላል፣ የተለያዩ ነገራቶችን አድቨርታይዝ ማድረግ የሚፈልጉት አካላት እዚህ ጋር ሲያደርጉ በቀጥታ እዚህ የሚመጣልንን ዌብሳይት ክሊክ በማድረግ ብቻ አንድ ጊዜ ነው ክሊክ እናደርጋለን። ያ ክሊክ እንዳደረግነው በቀጥታ 0.01 ዶላር ይሰጠናል ማለት ነው። እንደዚህ እያደረግን መስራት እንችላለን፣ ማሳደግም እንችላለን። እሱን ወደ ውስጥ ገብተናል። አሁን በቀጥታ እዚህ ጋ ስታርት ነው የሚለውን ፐብሊሸርስ የሚለው ጋር መታችሁ ስታርት ነው እለዋለሁኝ ማለት ነው። እኔ አካውንት አለኝ። ለእናንተ ብቻ ስቴፑን ለማሳየት እንዴት አድርጋችሁ ክሬት እንደምታደርጉ ነው ማሳያችሁ። በቀጥታ ቹዝ ዩር አካውንት ታይፕ ያለኝ ነው። ፐብሊሸር ሳይን አፕ የሚለውን ነው ክሊክ የማደርገው ማለት ነው። በቀጥታ እንደምትመለከቱት ፐርሰናል ኢንፎርሜሽን ብሎ ይመጣልኛል። ዮር ፈርስት ኔም ይላል። ዮር ላስት ኔም ሪል መሆን አለበት፣ ትክክለኛውን መሆን አለበት። ዮር ዴት ኦፍ በርዝ እያለ ነው፣ የተወለድክበት ቀን። አድሬስህ እያለ ነው። ፖስታል ልናስቀምጥ እንችላለን፣ ወይም የሰፈራችንን ስም ልንጽፍ እንችላለን። ከተማችሁን እያለ ነው። እዚህ ጋ ዚፕ ኮድ እያለ ነው። ዚፕ ኮድ እንዴት እንደሚገኝ አሳይቻችኋለሁ። እዛ ጋ ገብታችሁ ማግኘት ትችላላችሁ። ስልክ ቁጥር እያለ ነው። ስልካችሁን ታስገባላችሁ፣ ኢሜይል ታስገባላችሁ፣ ድጋሜ ኢሜይሉን ትደግሙታላችሁ። ፓስወርድ ትመርጡና እዚህ ጋ ሴኩሪቲ ኩዌሽን ትመርጣላችሁ ማለት ነው። ደስ ያላችሁን ሴኩሪቲ ኩዌሽን ከመረጣችሁ በኋላ እዚህ ጋ መልሱን ታስቀምጣላችሁ ማለት ነው። ከዛ ስለኛ እንዴት ነው የሰማችሁት እያለ ነው። አሁንም እዚች ጋ ትኩረት የምታደርጉልኝ ነገር እዚችን ክሊክ ካደረጋችሁ በኋላ ምንድን ነው የምትሉት? ፍሬንድ ኦር ፋሚሊ ነው የምትሉት እዚች ጋ ማለት ነው። ዌር ዲድ ዩ ፋይንድ አስ የሚለውን ፍሬንድ ኦር ፋሚሊ የሚለውን ከመረጣችሁ በኋላ እኔ ሪፈራል ሊንክ አስቀምጥላችኋለሁ፣ ወይም ሪፈራል አይዲ አስቀምጥላችኋለሁ። ያንን እዚህ ጋር ፔስት ትሉታላችሁ ማለት ነው። ያንን ሪፈራል ዲስክሪፕሽኑ ላይ አስቀምጥላችኋለሁ። ይህን በማድረጋችሁ እኔም የማገኘው አለኝ፣ እናንተም የኔን ሪፈራል ተጠቅማችሁ ስለገባችሁ ገንዘብ ታገኙበታላችሁ ማለት ነው። ከዛ በመቀጠል እነዚህ ጋር እዚህ ጋር የምትመለከቷቸውን ፊደላትና ቁጥሮች ታስገቡና ኮንፌርም አድርጋችሁ እዚህ ጋር ሬጂስተር የሚለውን ካረጋችሁ በኋላ በቀጥታ ሬጂስተር ታደርጋላችሁ ማለት ነው። እኔ ግን አካውንት ስላለኝ ቀጥታ ሳይኒን ልበልና ያለውን ላሳያችሁ። ሁለተኛ አካውንት መክፈት ስለማይቻል ነው ቀጥታ ብሎክ ነው የሚያደርጉኝ። ስለዚህ በቀጥታ ያው አካውንት አለኝ ሳይኒን እላለሁኝ ማለት ነው። ያው እንደምትመለከቱት እዚህ ጋር አካውንት ባላንስ እያለኝ ነው። 0.88 ዶላር አለ። ቱዴይስ ወርክ ዛሬ ብሰራ 0.11 ማግኘት ትችላለሁኝ ማለት ነው። ስለዚህ ጎልድ ሜምበር ባደርገው እና ባሳድገው ይሄን በቀን ውስጥ ማለት ነው $5 መስራት እችላለሁኝ ማለት ነው። እንደዛ ከሆነ ዛሬ ፍሪ ነው የማሳያችሁ፣ ፍሪውን ማለት ነው። ለምሳሌ እዚህ ጋር አፕግሬድ ብለው ኦኬ፣ በየቀኑ የሆነ ደረጃ አላቸው ማለት አፕግሬድ የምታደርጉበት የሆነ ደረጃ አለ። እሱን ሞልቷል እያለኝ ነው። እተዋለሁኝ ማለት ነው። ይሄን በቀጣይ ቪዲዮ ነው ማሳያችሁ፣ ችግር የለውም።
አሁን በቀጥታ እንደምትመለከቱት PPC ads ይላል። ምን ማለት ነው? paid per click እንደማለት ነው። paid per click ads እንደማለት ነው። እዚህ ጋር በገባ ያ ማለት አንድን ad click በማድረግ ብቻ ትከፈላለህ ነው። ያው እንደምትመለከቱት እዚህ ጋር የምትመለከታቸው በጠቅላላ ምንድናቸው? ad ናቸው ማለት ነው። ስለዚህ ከኔ የሚጠበቅብኝ earn ለማድረግ ምንድነው? ይሄን click ማድረግ ነው። ስለዚህ ለማረጋገጥ እዚህ ጋር ላይ ልምጣና balance የሚለውን ተመልከቱት እኔ 0.88 እያለኝ ነው ማለት ነው አይደል? እስኪ ይሄን ad ስነካው ስንት እንደሚሆን እንመለከታለን። ተመልከቱት አንዴ ነው ክሊክ አረኩት አውቶማቲካሊ እዚህ ጋር ምን አደረገልኝ? አይ ተመለስኩኝ እዚህ ጋር ተመልከቱልኝ 0.89 እያለ ነው ማለት ነው። ስለዚህ ክሊክ ነው የሚጠበቅብን ከኛ ክሊክ ነው። ስሙ ምንድነው? PPC paid per click። ክሊክ አንዴ ክሊክ በመናደርገው ቁጥር ክሊክ ባደረግን ቁጥር ክፍያ እንከፈላለን ማለት ነው። ስለዚህ ይሄ ነው የምንሰራው ስራችን ይሄ ነው። በቀጣይ ግን ይሄ አናሳ ነው ገንዘቡ የሚሰጡን ክፍያ ውስን ነው። እንደዚሁም ደግሞ በቀን ውስጥ ያው እንደምትመለከቱት በቀን ውስጥ 0.11 ዶላር እንኳን ያልሞላ ነው ልሰራ የምችለው በየቀኑ ማለት ነው መጥቼ ብሰራ። ስለዚህ ይሄን ለማስተካከልና እንትን ለማድረግ ሜምበርሺፓችንን ማሳደግ ወይም አፕግሬድ ማድረግ ነው። አፕግሬድ ካረግን በቀን ውስጥ እስከ 5 ዶላር እስከ 20 ዶላር እስከ 50 ዶላር እስከ 100 ዶላር የምንሰራበት አጋጣሚ አለ ማለት ነው። መስራት እንችላለን። አሁን እኔ ምንድነው አካውንት ታይፔ ሲልቨር ያለኝ ነው ማለት ነው። ሲልቨር ያለኝ ነው። ነገር ግን እኔ ወደ ጎልድ አለ ፕላቲኒየም አለ ወደዛ ባሳደገው ግን እንደዚህ በዚህ ውልክ ገንዘቤንም ማሳደግ እችላለሁኝ ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። እንደተመለከታችሁት ግን ከሰራችሁ በኋላ ለማውጣት ብትፈልጉ እዚች ጋር እንደላ ሳያችሁ ፔአውት ስምትለዋን እዚህ ጋር አንድ ጊዜ ክሊክ ታደርጓትና ምን ይላችኋል? ሚኒመም ፔአውት 50 ዶላር ነው በትንሹ ማውጣት የምንችለው። ለምን? ሲልቨር ላይ ስለሆነ ያለሁት ማለት ነው። ወደ ጎልድ ግን ባሳድገው ወደ ፕላቲኒየም ባሳድገው ግን የፈለኩትን ያክል 1 ዶላርም ሊሆን ይችላል 2 ዶላርም ሊሆን ይችላል ምን ማድረግ ይችላልው ዊዝድሮዋል ማድረግ ወጭ ማድረግ ይችላልው ማለት ነው። ስለዚህ አሁን እዚህ ጋር መጣችሁ ፔመንት ሜተድ የሚለውን እዚች ጋር ክሊክ አድርጋችሁ PayPal አለ በቢትኮይን ይከፍላችኋል በባንክ ትራንስፈር ይከፍላችኋል ዌስተርን ዩኒየን ይከፍላችኋል ማለት ነው። እናንተ ናችሁ የምትፈልጉት። ቬሪፋይ የሆነ PayPal አካውንት ካላችሁ PayPal እንትመርጣላችሁ ቢትኮይን ካላችሁ ቢትኮይን ባንክ ትራንስፈር ከሆነ ባንክ ዌስተርን ዩኒየን ከሆነ ዌስተር። እኔ ግን PayPal ቬሪፋይ የሆነ PayPal አካውንት አለኝ። በቀጥታ ያው your payout will be sent to your PayPal እያለ አስቀምጦልኛል ማለት ነው። ይሄ እኔ የPayPal ምንድነው ነው ቬሪፋይ የሆነ PayPal አካውንት ነው ማለት ነው። ስለዚህ 50 ዶላር ሲሞላ በዚህ በሲልቨሩ ከሆንኩኝ ወደ PayPal ቀጥታ ትራንስፈር ማድረግ እችላለሁኝ ማለት ነው። እዚህ ጋር ትራንስፈር ማድረግ እችላለሁኝ። ነገር ግን ጎልድ ላይ ከሆንኩኝ ግን ምንድነው ብዙ ገንዘብ መስራትም ማውጣትም እችላለሁኝ። ምንም አይነት ሊሚት የለውም ማለት ነው። ስለዚህ መርሳት የሌለባችሁ ነገር ሞባይላችሁን ቬሪፋይ ማድረግ ይኖርባችኋል። ቬሪፋይ ማድረግ ይጠበቅባችኋል። ሞባይል ነምበራችሁን ወይም ስልካችሁን ቬሪፋይ የማታደርጉ ከሆነ እንደዚሁም ደግሞ ኢሜይላችሁን ቬሪፋይ የማታደርጉ ከሆነ ክፍያ ማግኘት አትችሉም። ዊዝድሮዋል ማድረግ ወጭ ማድረግ አትችሉም ማለት ነው። ስለዚህ ቤተሰቦች እንዳሳዩዋችሁ ዛሬ ፍሪ ሜምበርሺፕ ነው ወይም ሲልቨር ሜምበር ነው እኔ አሁን። ስለዚህ በቀጣይ እንዴት አድርጌ አፕግሬድ አድርጌ አሳድጌ ወደ ጎልድ ከዛ ወደ ፕላቲኒየም አሳድጌ ምን ያህል ገንዘብ መስራት እንደምችል አሳያችኋለሁ ማለት ነው። እኔ ሞክሬ ያረጋግጥኩት ነገር ነው መለቅላችሁ። ብዙ ጓደኞችም አሉ በዚህ የሚከፈላቸው ወደ ጎልድ አሳድገው ወደ ፕላቲኒየም አሳድገው ጥሩ ገንዘብ እያገኙ በቀን ውስጥ እስከ 50 ዶላር እስከ 100 ዶላር እየሰሩ ያሉ ጓደኞች አሉኝ ማለት ነው። እኔ ያረጋግጥኩትና ፕሩፍ ያለኝ ነገር ነው መሰራላችሁና ከእናንተ የሚጠበቅባችሁ ሙሉ ቪዲዮውን አይታችሁ ስቴፕ 1 በምንም ሳትዘሉ በመከተል ወደ ገንዘባችሁን ኤርን ማድረግ ማግኘት ትችላላችሁ ማለት ነው። በእርግጥ እዚህ ጋር እነዚህ አይነት ዌብሳይት ላይ የሚገኙት ገንዘቦች በጣም ውስን ስለሆኑ ላይጠቅመን ይችላል ብላችሁ ልታስቡት ትችላላችሁ። ነገር ግን የተለያዩ ጥቅም አላቸው ማለት ነው። 10 ዶላር፣ 20 ዶላር፣ 50 ዶላር ወይ 100 ዶላር መናቅ የለብንም። የሆነ ነገር ላይ ሊጠቅመን ይችላል ማለት ነው። ስለዚህ ይሄን ይመስላል የዛሬ ቪዲዮ። በቀጣይ ስለ ስታር ክሊክ ተጨማሪና እንዴት አድርገን ጭማሪ በተለያዩ መንገዶች ገንዘባችንን ማግኘት እንችላለን የሚልበትን ነገር አሳያችኋለሁኝ። ለዛሬ ይሄን ይመስላል። አመሰግናለሁኝ። ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ የምታደርጉ ሰዎች ፕሊስ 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 የደውላን ምልክት ኦን አድርጓት በየጊዜው መለቀው ቪዲዮ እንድደርሳችሁ ማለት ነው። ጨርሻለሁ። ሰላም ሁኑልኝ።